ክርስቶስ ኢየሱስ ሰላም ይብዛላችሁ በዓለም ዙሪያ ያላችሁ ይሄንን ቪዲዮ የምትመለከቱ ወይ ይሄንን ድምጽ የምትሰሙ አጠር ባለ ደቂቃ የእግዚአብሔር ቃል ከኔ ጋር እንከፋፈላል። ስሜ ነብይ ድንቅሳ በላይ እባላለሁ። ለማታውቁኝ ስለ አንድ ሰው ከመጽሐፍ ቅዱስ አብረን እናያለን። ኢየሱስ ክርስቶስ ስሙ የተባረከ ይሁን። እሱም ዮሐንስ ወንጌል ምዕራፍ 5 ቁጥር 2 ጀምሮ ባለ የእግዚአብሔርን ቃል አብረን እናያለን። ሰውም ማጣት ሊያዘገይ ይችላል፣ ወደ ነገራችን እንዳንገባ ሊያዘገይ ይችላል፣ ለፍጥነት ሊያስቆመን ይችላል እንጂ ከዓላማ ሊያስቆመን አይችልም። ኢየሱስ ጌታ ነው። በአነባለው በጌታ በኢየሱስ ክርስቶስም በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጥመቃ ነበረች። 5 መመላለሻ ነበራት። በዛ ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንድ ጊዜ ስሙት እዚች ጋር አንድ ጊዜ የጌታ መልአክ ወደ ውሃ መጥመቃይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። 5ቱን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ መልአኩ የሚያደርገው አንዴ ውሃውን በአመት እኮ ነው፣ አንዴ ያናውጣል። እዛ ቦታ ላይ ያሉ ሰዎች አይነ ስውር አለ፣ በሽተኛ አለ፣ ሽባ አለ። መልአኩ የሚያናውጥ ውሃውን ቀድሞ ወደ ውሃ ውስጥ ለገባ ሰው ብቻ ድነትን ይሰጣል ወይ ደግሞ ፈውስን ይሰጣል። ስለዚህ ይሄ ውድድር ነው፣ የውድድር ነገር ነው ማለት ነው። ነገር ግን ይላል ውሃ ውስጥ ቀድሞ የገባ ከማናቸውም በሽታ ከማናቸውም ደዌ ይፈወሳል ይለናል ይሄ ቃል። ጌታ ይባረክ። ወረፋ ያስጠብቃል። ወረፋ ጠብቃችሁም ደግሞ ጉልበት ከሌላችሁ ወይ ደግሞ ሰው ከሌላችሁ ድነትን ልታገኙ አትችሉም ማለት ነው። ባጭሩ ስጀመር አንድ በሽተኛ ጉልበት የለውም፣ አቅም የለውም፣ አቅምም ጉልበቱም የለውም። አቅሙ ያለቀ ነው እዛ ቦታ ላይ ተሰብስበው ያለው። ስለ በሽተኛው ስለ ኢየሱስ እዚህ ቦታ እንድትመለከቱ ነው የሚፈልገው። ሃሌሉያ ሃሌሉያ። ኢየሱስ ራሱ ፈውስ ይዞ ወደ ህይወታችሁ ይመጣል። የመንፈስ ፈውስ፣ ከበሽታችሁ ፈውስ ይዞ እግዚአብሔር ይህንም ቪዲዮ የምትሰሙ የምትመለከቱ ይዞ ወደ ህይወታችሁ ዛሬ በጌታ በኢየሱስ ክርስቶስ ስም ይመጣል። አሜን። ውሃው መናወጥ የምችለው አንዴ ነው። ውሃው መፈወስ የምችለው ቀድሞ የገባ ሰው ነው። መልአኩ ማናወጥ የምችለው ውሃውን በአመት አንዴ ነው። በአመት አንዴ ወረፋ ተጠብቆ እንግዲህ በውድድር የሚገቡ ሰዎች ሰው ያላቸው ሰዎች ናቸው። ሰው የሚደግፋቸው ሰዎች ናቸው። በሰው የሚሄዱ በሰው የሚሮጡ ናቸው። አንድ ሰው ግን አለ፣ ማንም የለውም። ማንም ምንም የለውም። ይህ ሰው ኢየሱስን አያውቀውም። ኢየሱስ ግን ይህንን ሰው ያውቀው ነበር። አሌሉያ። ኢየሱስን የማታውቀው ነፍስ፣ ኢየሱስን የማትረዳው ነፍስ ስሙ፣ ኢየሱስ ያውቃችኋል። እናንተ ሳታውቁ ኢየሱስ ያውቃችኋል። ጌታ ስሙ ይባረክ። ሃሌሉያ። ይሄ ቃል ለአንድ ሰው ይጠቅማል። ኢየሱስን የምታውቁም ስሙ፣ የማታውቁም ስሙ፣ ኢየሱስ ያውቃችኋል። ኢየሱስ ያውቃችኋል። ታሪካችሁን ያውቃችኋል። ሃሌሉያ። ሰው የለኝም፣ ሰው የለውም። ይሄን ሰው ማጣት
ሊያሰገ ይችላል እንጂ ከዓላማ ሊያስቆም ሊያስቀር አይችልም። ሃሌሉያ! ኢየሱስ ጌታ ነው። ቁጥር 5 ላምበው እንዲላል በዛ ከ38 ዓመት ጀምሮ የታመመው አንድ ሰው ነበር። ኢየሱስ ይህንን ሰው ተንጅቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበረ ያውቁ ልትድን ትወዳለህ አለው። ደውም ጌታ ሆይ ውሃው በተናወጠ ጊዜ በመጥመቅ አይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላ ቀድሞኝ ይወርዳል። ይሄ ማለት እኔ እየተንፏቀኩ እየሞኮርኩ እየሄድኩ ቀስ ብዬ እየሄድኩ ሌላ ሰው ይቀድመኛል አለ ኢየሱስ ለኢየሱስ ማለት። ሃሌሉያ! ኢየሱስ ጌታ ነው። በብዙ ሰው በብዙ ነገር የተቀደምክ ሰው የተቀደምሽ ሰው በጌታ በኢየሱስ ክርስቶስ ስም ይሄ ቃል በሕይወታችሁ ላይ ይሰራል። ከዚህ በኋላ የመቀደም ዘመን አይሆንም፣ የመቀደም ዘመን ይሆናል። ሃሌሉያ! እኔ እየሄድኩ ሳለው እየሞከርኩ ሳለው ሰዎች ይቀድሙኛሉ። ይሄ ሰው በ38 ዓመት ውስጥ በ38 ሰው ነው የተቀደመው። ይሄ ሰው በአንድ ዓመቱ በ27ኛው ዓመት ሳይደርስ ይሄ ሁሉ ውስጥ ሳይገባ ድኖ የሚወጣ ሰው ነበር። ዋይ! ሰው ስለሌለ ወንዝ ዳር ቆየው። ኢየሱስ አዳም መጥ እና ጨረሰ። እንዲህ አለ ልትድን ትወዳለህ ስለው ነበር። መዳን እፈልግ ነበር ግን ሰው የለኝም ነው ባጭው። ከኢየሱስ የፈለገው ይሄ ሰው አንደኛ ደረጃ የፈለገው ኢየሱስ ተሸክሞት ወደ ውሃ እንዲከት መላኩ ሲያናውጥ፣ ሃሌሉያ! ወደ ውሃው እንዲከቶ እንዲያሮጡ ኢየሱስን ስላላወቀ ማለት ነው። ወደ መላክ እንዲወስዶ ወደ ወንዝ እንዲወስዶ ነበር ሰው የለኝም ብሎ ስብከት ነው የጀመረው። ኢየሱስ ደግሞ የፈዋሾች ፈዋሽ ነው፣ የመላእክቶች አለቃ ነው። ዋናው ነው ወደዚህ ሰው ይመጣ። ዋናው አዳኙ ኢየሱስ ወደ ሕይወታችሁ በኃይል ይመጣል። አሜን! ሃሌሉያ! ኢየሱስ ጌታ ነው። እንዲህ አለ ተቀደምኩ ስመጣ ሳለ እየመጣው ሳለ እየተንፏቀቅኩ ሳለ ሰዎች ይቀድሙኛሉ አለ። የመቀደም ዘመን ነበር ማለት ነው። ይሄ ሰው በሌላ አይደለም ሩጫ፣ ፈውስ ፈልጎ መዳን ፈልጎ ግን ተቀደመ። ኢየሱስ መጣለት እንዲህ አለው፣ እሱም ልትድን ትወዳለን? ኢየሱስ አዳመጠና ስብከቱን ሰማና በል አልጋህን ተሸክመ ሂድ። ሃሌሉያ! ኢየሱስ አንደኛ ይሄ ሰው እንዲሁ ያለ ፕሮሰስ ተረዳው። ሳይኮሎጂው ተጎድቶ ነበር፣ ይሄ ሰው አይምሮ ተጎድቶ ነበር። ኢየሱስ ተረዳና ወደ ራሱ መጣለት። ራሱ ጌታ ይባረክ። አምስት ላይ ካያችሁት ምዕራፍ 5 ላይ ከዛ በኋላ የአይሁድ በዓል በነበረ ኢየሱስ ወደ ኢየሩሳሌም መጣ። ወደ መጀመሪያ ስታውት ማለት ነው፣ መጀመሪያ ላይ ተመለሳችሁ ስታውት ኢየሱስ ወደዛ ምድር የመጣ ለዚህ ሰው ነው። ጌታ ይባረክ። ለዚህ ሰው መዳን መንገድ ሊሆን፣ ለዚህ ሰው መፈታት መንገድ ሊሆን ኢየሱስ መጣለት። እስቲ አንድ ሰው ኢየሱስ ይመጣልኛል ይበል። ይህንን ቪዲዮ የሚሰማ ሰው ኢየሱስ መጥቶልኛል ይበል። ኢየሱስ ራሱ ሊያስነሳኝ መጥቶልኛል። ኢየሱስ ፈቶ ሊለቀኝ መጥቶልኛል። ሃሌሉያ! የእግዚአብሔር ልጅ ኢየሱስ ለዘላለም ያድናል። አሜን! ኢየሱስ ለዚህ ሰው መጣ። ኢየሱስ ለአንድ ሰው ይመጣል ዛሬ። ሃሌሉያ! እግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ እንዲህ አለ። አንደኛ ከተረዳው በኋላ በጣም እንደተጎዳ ኢየሱስ አወቀና አዘነለት። ኢየሱስ ስመጣ ወንዝ ውስጥ መግባትም አይጠበቅበትም። ሁለተኛ ኢየሱስ ስመጣ ፕሮሰስ ይቀራል።
يبزّ بروسس كلام. يسوع سمتا يمنفاق ويدمو يمنكرات الساعات يبقى. لذي سو بسوا بهم دينتو بسوا بهم يجدوا هاوس مجبات يجد سوتش بزي بزي تشكمو موسد أبكر بطل. يسوع سمتا عن بروسس اللهم. يسوع سمتا بالك إبوداي نعم متى. يسوع سمتا ليش أرسلنا ليات أنا كنوع مت. هاللويا زبطة يسوس جونشنو بطالا إلم قالو جونشنو بطالا إلم قالون جن تانا قربت قالون دينو هل قان تشكمي هيت يسوس سوستان جالا يسوس هل قان تشكمي هيت سن سو يوست باور قبا هايل قبا يسوس كرسوس هايل سنبونة مالتنو يفوس هايل قبابت سلاسة سمنت آمت يدكمي يتنياسو ألغالا يتنياسو أكيم لنور آيشلم أكيم يانسوان ألغا مشاكم آيشلم يسوس جن سلطان أغر يا يسوس كريستوس قالاتوش بحايل يتعجبو سلحونو حايل قبابت ألغان متشاكم بات حايل قبابت قلبت يمياجين بات حايل قبابت يسوس جيتانو هللويا يسوسين على وكم يسوع يسوس جنسون أو قوتان قدرتون أو قوتان هللويا نجزابري على ما نمجل على قام تشكمه هيدسن بدك كاركو على قام تشكمه جزون جمبر ما نداداني مكان ما ترى شالك هياتو أياك مهيسو ما ودسون دمتا ما ندفع وزن مكان على وكم فوزاتو اسكت دنكو درس اسكت غرمو درس دنگتاو يهوني فوزي مهون الله تو سوچا الله با يسوس اجمالتنو يسوسين امتاقو يماتاقو يكبر انگدا يسوس يكزابي لد ودبيتاتو يمتا يالمنم اجابي يالمنم گرگر يسوس يكزابي لد ودبيتاتو بكبر يمتا هللويا يسوس كريستوس جيتانو اهي سو بهود كان بسنبت كان انديت الگان تشكمي تيدال سبالو انكو بك بك ويهوني منس نسات الچانن اني ادلو يفوسني سويه نو الگان تشكمي هيديالو يسوسن بدم سلالا وك مالتنو مچرشا لا يسوس بليلا بوزا لا بيت مقدس لا سياستمر ايتو سياستمر ايتو اهي نو يفوسن بلو ليسوس ممسكر سايحون يسوسن أسالفو مستأتنو دموزي جيغا إهينو تقومانو يسطو إهينو يادانو إهينو يسرالي سايحو موتيبو إيساو يكونو ياسن السجنو يسوس سيادنن يسوس صفتان إننا مسجنان لن ويس ليلا نگرنو لباتشنو ستيادنو بمزغانن قتلان لن ويس يسوس لا ننسالن فواشو ودهيوتي يمتان ودهيوتاكو يمتان يانسات مسكرو لتنجي ات مسكرو بات يسوس لا مسكر باتنجي ان مسكر لتنجي مسكر النتو يملكا مسكر النت اي دلم ايسو يسوس لا توكو منجي يسوس ادنو نيان بلو على مقسم ويدمو على مسكنو باچرو گن يسوس ماننتون يزون ودزي سو يمتا يسو يي ماننت سايون املاكنتون يزون يمتا حايلون يزو متا لاوج باچو سو يلنجن انتن يلنجن مرجا يلنجن ممتلو سوچ لاند سو يتقماله يقان بگيتا بنازريتو بيسوس كريستوس سم يسوس يالا پروسس ود هيوتاچو يمتا أولا سوص الله من دنو ملو اكزابر قال أغل قاو جمنا بيترو سننا يوان نسوى دا بيتا مكدا سيقابو نبار زي تيغا يسوس إراسو سارا زاقا جاقمو يا يسوس سمسي سارا نايالن كناتو ماس انجمرو إلا لحي داقمو كناتو ماس انجمرو أنكا ساي نبارو سو نبار نگراتو نبار يتبالو يسوس تاريكي عدر قال
አሌሉያ ነበር የምለው ነገር እግዚአብሔር ታሪክ ያደርግና ግን ተቀየረ እግዚአብሔር ነገራችሁን ይቀይራል ኤን ወርድ እንሰማን እግዚአብሔር ነገሩን ይቀይራል ሃሌሉያ ኢየሱስ ክርስቶስ ጌታ ነው እንደዚህ ነው የሆነው እነ ጴጥሮስም መስዋዕት ለመናቸው ወይ ደግሞ ገንዘብ ለመናቸው ጴጥሮስ እንዲህ አለ ትኩር ብለህ ወደኛ ተመልከት እኛ ብርና ወርቅ ወይ ደግሞ ገንዘብ የለንም ያለንን ግን እንሰጣለን በናዝሬቱ በጌታ በኢየሱስ ክርስቶስም ተነሳና ተመላለሰ ድቃ እጁን ዘርግቶ ጴጥሮስ ሰውየውን ሲያስነሳ ቁልጭም ጭምጭምቱም ጸኑ ዘሎም ቆመ ይመላለስም ጀመረ ኢየሱስ ሲመጣ ፕሮሰስ ይቆማል ኢየሱስ ሲመጣ ፕሮሰስ አይበዛም ሃሌሉያ ፕሮሰስ ይበዛባችሁ ቀጠሮ ይበዛባችሁ በጌታ በኢየሱስ ክርስቶስ ባልበዛ ፕሮሰስ እግዚአብሔር ነገራችሁን ጣልቃ ይገባል ሃሌሉያ ኢየሱስ ክርስቶስ ያድና እንዲኖ ሆነ የሰው ደግሞ በጣም ይገረመኝ ማለት ነው አራግፎ ነው እዛ ቦታ ላይ አራግፎ ነው የተነሳ የለቀመ ሳንቲም እንኳን አራግፎ ነው የተነሳ ሲያዩት ይሄ ደግሞ የምስጋና ሰው ነው ይሄ ደግሞ መዳን የፈለገ ሰው ነው ወዲያው ሲፈታ እንደዛኛው ሰው ኢየሱስ ላይ አልመሰከረም ስለ ኢየሱስ መሰከረ እንጂ ቤተ መቅደስ ውስጥ ገባና መዝለል ጀመረ አምልኮ ጀመረ ሃሌሉያ ሁለት ነገር እናለን እዚህ ውስጥ ተፈቶ ለጌታ መቆምና ተፈቶ ጌታ ላይ ጌታ መቅሰስ ወይ ደግሞ ጌታ ላይ ሌላ ግርምራሜ ማምጣት ኢየሱስ ገባ ወደ ቤተ መቅደስ ጌታ ይባረክ ሃሌሉያ በምስጋና ገባ በምስጋና የምትገቡ ሰዎች አላችሁ በምስጋና ወደ ቤተ መቅደስ የምትገቡ ሰዎች አላችሁ ለምስክርነት የምትቆሙ ሰዎች አላችሁ ሃሌሉያ ለስንት ሰው እንደምጠቅም ባላቅም ይሄ የእግዚአብሔር ቃል ነው ይሄ ድምጽ ይሄ ቪዲዮ የገጠማቸው ሰዎች በህይወታችሁ ላይ ሰው የሌላችሁ በር የተዘጋባችሁ ፈውስን ያጣችሁ የስጋ የመንፈስ ፈውስ ያጣችሁ የተንከራተታችሁ ስሙ ኢየሱስ ራሱ በምክንያት ወደ ህይወታችሁ ይመጣል አሜን ኢየሱስ ራሱ በምክንያት በሰበብ ወደ ህይወታችሁ ይመጣል እንደ እግዚአብሔር ያለ ማንም የለም አልጋን ተሸክመ ሽት ወፍስ አጥን ካባለ ወፍስ ብዙ ነገር አለ ጭቃም አለ ድንጋይም አለ አትበስብስ ወፍስ ተገብተ ሃሌሉያ ዋናው ፈዋሽ ኢየሱስ መጣለት ዋናው አዳን ኢየሱስ መጣለት ዋና ኢየሱስ ይመጣላችኋል አሜን ዋናው አዳን ኢየሱስ ወደ ህይወታችሁ ይመጣል ተባርካችሁ ይሄን ድምጽ የምትሰሙ በጌታ በኢየሱስ ክርስቶስም ወንጌል ነውና ይሄ የኢየሱስ ክርስቶስም ነውና የማታውቁት የምታውቁ ኢየሱስን የምታውቁት የማታውቁ በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ በተአምራዊ መፈታት በተአምራዊ ፈውስ በኢየሱስ ክርስቶስ ስም ወደ ህይወታችሁ ኢየሱስ ይምጣ በተአምራዊ ሰውጣው በሚትሉት ሰዎች ሃሌሉያ ምራክላዊ ፈውስ በሆነ በጌታ በኢየሱስ ክርስቶስ ስም ኢየሱስ በክብሩ ይገናኛችሁ እናንተን ፈቶ በመልቀቅ ኢየሱስ ራሱ ይገናኛችሁ ብቻኛ የሆናችሁ ብቻችሁን የሆናችሁ ሰዎች ሰው የለኝም የምትሉት የሰማይ የምድር ዳርቻ ፈጣሪ የእግዚአብሔር ልጅ ኢየሱስ በጌታ በኢየሱስ ክርስቶስ ስም ከዚህ ማክሮ ሰከንድ ጀምሮ ከህይወታችሁ ጋር ይገናኛል አሜን እባርካችኋለሁ
በጌታ በኢየሱስ ክርስቶስ ሰውን በማጣት ረጂ በማጣት እርዳታ በማጣት ነገር የተያዘባችሁ የተዘጋባችሁ ሰዎች በኢየሱስ ክርስቶስም በዚህ ቃል እባርካችኋለሁ በናዝሬቱ በጌታ በኢየሱስ ክርስቶስም ተነስተታችሁ መመላለስ ተነስተታችሁ ተፈቶ መሄድ ይሁንላችሁ በጌታ በኢየሱስ ክርስቶስም በዚህ ቃል ባረኳችሁ ተባረኩ ጌታ ኢየሱስ ክርስቶስ ይባርካችሁ እግዚአብሔር በረዳመጣን አንዳንድ ቪዲዮዎች መስመሮች ስብከቶች ትንቢቶች ፈውሶች በዚሁ በዩቲዩብ ቻናል እናቀርብላችኋለን እግዚአብሔር በረዳመጣን ጌታ ኢየሱስ ክርስቶስ ይባርካችሁ ለበረከት ሁኑ ተባረኩ ሻሎም እንኳን ማገኘኛ ተወዳጅ እንኳንም ገድመህ ተገኘ ከደጅ ቢሆንም አለ